የፌደራል ገቢ ግብር አዋጅ አመታዊ ገቢያቸው ከ1 ሚሊዮን ብር በላይ የሆኑ ነጋዴዎችን በደረጃ ሐሌታውሃ ከ500 ሺህ ብር እስከ 1 ሚሊዮን የሆኑትን ደግሞ በደረጃ ለ እንዲሁም አመታዊ ገቢያቸው ከ500 ሺህ ብር በታች የሆኑትን በደረጃ ሐመሩሃ መደብ ግብራቸውን እንዲከፍሉ ያስቀመጠ ሲሆን የደረጃ ሐሌታውሃና የደረጃ ለ ግብር ከፋዮች ግዢና ሽያጫቸውን በሰነድ መፈጸም እንዳለባቸው ይደነግጋል። በሰነድ የሚገበያዩ ነጋዴዎችም ቴክኖሎጂ ወለድ የሽያጭ መመዝገቢያ ማሽን ተክተው እንዲጠቀሙ ቀሙም የሚፈቅድ ሲሆን ይህም የንግድ ስርዓቱን በማዘመን መንግስት ተገቢውን ግብር እንዲያገኝ ከመገዙም በላይ ተገልጋዩ ተገቢውን አገልግሎት ማግኘቱን የሚያረጋግጥበትም ነው። ይሁን እንጂ በግብይት ስርዓቱ ደረሰኝ የመቀበልም ሆነ የመስጠት ልምድ አናሳ መሆኑን ለአዲስ ሚዲያ ኔትወርክ አስተያየታቸውን የሰጡ የአዲስ አበባ ከተማ ነዋሪዎች ይገልጻሉ። አንዳንዱ እኔ አልፈልገውም አንቺ ካልፈለግሽው የሚልሽም አለ። አንዳንዱ ደግሞ ቆሞም የሚያስቆርጥሻል። አንዳንዱም ያው ዝም ብሎ እንዲወርወሩልሽም ይሄዳል። እንደ ቦታው ይወሰናል። አንዳንድ ትንንሾች ቦታዎች አይሰጡም። ትልልቆች ሱፐር ማርኬቶች ምናምን ይሰጣሉ። ስለዚህ ተሰብስቦ በዚህ ደረሰኝ ላይ በምንም ተገኝቶ ነው። የሀገር ንብረት ነው። ለሀገር ደሞዝ የሚከፍልበት ለዚህ ተሰብስቦ ነው። ደረሰኝ የሚቆርጡ አሉ፣ የማይቆርጡም አሉ። ግን በአብዛኛው የኢትዮጵያ ሕዝብ ባህሪ ምንድን ነው? የመቀበል ደረሰኝ ስጡኝ ማለት አይደለም። ገንዘቡን ከፍሎ እቃውን ተቀብሎ መሄድ ነው። ሪሲት ሲባል ይሄ ባህላችን የዳበረ አይደለም። የተወሰነው ይጠይቃል፣ የተወሰነው አይጠይቅም፣ አልፈልግም የሚል አለ። ወጣ ወረደ ግን መቁረጡ ለእኛም ለእነሱም ለሁሉም። በአዲስ አበባ ገቢዎች ቢሮ የታክስ መረጃና የሽያጭ መመዝገቢያ መሳሪያ ዳይሬክተሩ አቶ ገዛኸኝ ልደቱ ህብረተሰቡ በደረሰኝ የመገበያየት ልምዱ አናሳ መሆኑን በማንሳት ሸማችና ሻጭ ህገወጥነትን ለመከላከል ግብይቱን በደረሰኝ መፈጸም እንደሚገባም ይገልጻሉ። ደረሰኝ አለመቁረጥ ማለት አደራ ነው። ለመንግስት መግባት የሚገባውን አይገባም። ስለዚህ አመታዊ ገቢ ግብር ላይ የሚቀንሰው ነው የሚያሳውቀው ይሸጠውን። ምክንያቱም ደረሰኝ አልቆረጠማ። በየሶስት ወሩ ሪፖርት የሚያደርገው የተጨማሪ እሴት ታክስ ላይም ቀንሶ ነው የሚያሳውቀው። ለምን በየሶስት ወሩ ሲያሳውቅ ደረሰኝ የግዥና የሽያጭ አቅርብ እንለዋለን። ካልቆረጠ አይቀርብም ማለት ነው። ስለዚህ መጀመሪያውኑ ግብር ከፋዩ የገዛው እቃ ያለ ደረሰኝ ነው። ምንድን ነው ይህንን ህብረተሰቡ ማድረግ የሚገባው? ስለሚሰራ ህገወጡ ጋር ትተን ወደ ህጋዊ ነው መምጣት የሚገባል። ወደ ህገወጡ የምንሄድ ከሆነ ህጋዊውን ከስራ ውጭ ነው የምናደርገው። ሸማቹ ለአገልግሎቱ የተቀበለው ደረሰኝ በአግባቡ ስለመቆረጡም ማረጋገጥ እንደሚገባውም አቶ ገዛኸኝ ጠቁመዋል። ሰዓቱ፣ ደቂቃው፣ የገዛው የእቃ አይነት። አሁን አንዳንድ ቦታ ላይ የምንይዘው ምንድን ነው የተቆረጠ ደረሰኝ እኔ የተጠቀምኩበትን እኔ ጧት ተጠቀምኩበት ደረሰኝ ላንቺ ይሰጣል። ከዛ በኋላ ከፍለን ነው የምንሄደው። ደረሰኙን ተቀብለን አይተን ቀደን ነው መሄድ የሚገባል። መቅደድ አለብን። ደረሰኝ የማይሰጥበት ቦታ ግዢ ግብይት ባንፈጽም የአዲስ አበባ ከተማ ገቢዎች ቢሮ በተለይም በግብይት ሂደት ያለ ደረሰኝና በሐሰተኛ ደረሰኝ መገበያየት አሁንም በንግድ ስርዓቱም ሆነ በግብር አከፋፈሉ እንቅፋቶች መሆናቸውንና ይህንንም ለማስተካከል ህብረተሰቡ አስፈላጊውን ግንዛቤ መያዝ እንደሚገባውም አስገንዝቧል።